ሰላም ጤና ይስጥልኝ የቻናሌ ተከታታዮች አንድ ዛሬ አሪፍ የሆነ ዌብሳይት ያሳያችኋለሁ። እዚህ ዌብሳይት ላይ ለመመዝገብ እዚህ ጋር ዩዘር ኔም ታስገባላችሁ፣ ስልክ ቁጥር ታስገባላችሁ። ከዛ በኋላ እንደገና ደግሞ እዚህ ጋር ፓስወርድ አስገብታችሁ ያስገባችሁትን ፓስወርድ ከታች ታስገቡታላችሁ። ድጋሚ ኢንቪቴሽን ኮድ የሚልበት ቦታ ላይ ከታች ዲስክሪፕሽን ላይ ማስቀምጣላችሁ ሊንክ ስትጠቀሙ ራሱ ያስገባላችኋል። እሱን ጠቅማችሁ ሬጅስተር ስላላችሁ እኔ ሬጅስተር ስላለኩኝ ሎጊን አድርጌ ይገባለሁ። ዌብሳይቱ በቀላሉ ኢንቨስት አድርጋችሁ የምትሰሩበት አሪፍ ፕሮፊት የምታገኙበት ዌብሳይት ነው። ሶ ሎጊን አድርጌ እኔ ገብቼ ከዛ በኋላ ማሳያችሁ ይሆናል ማለት ነው። ሙሉ አጠቃቀሙን አሳያችኋለሁ። በጣም ቀላል ነው። ይሄ ነው አማዞን ይባላል የዚህ ዌብሳይት ማለት ነው። ሶ ትንሽ ቲአርኤክስ ኢንቨስት ማድረግ አለባችሁ 30 ቲአርኤክስ የሚሆን። ስለዚህ ኢንቨስት ለማድረግ መጀመሪያ እዚህ ጋር ሪቻርጅ የምትላለች አንድ ጊዜ ክሊክ ታደርጓታላችሁ ማለት ነው። ሪቻርጅ የምትለዋን ከነካችሁ በኋላ እዚህ ጋር የተለያዩ ሌቭሎች አሉ። እነሱን እንግዲህ እንገባለን። ሶ እዚህ ጋር ይሄኛው ኪውአር ኮድ አለ ኦር ደግሞ ሊንኳን ኮፒ አድርጌ ሪቻርጅ አደርጋለሁ። እሺ እንግዲህ አሁን በሚገባ አስገብቻለሁ ማለት ነው። ሪቻርጅ አድርጌያለሁ። ሶ እዚህ ከታች የሰው ምልክቷን የጭንቅላት ምልክቷን እንነካታለን። ከዛ በኋላ እንደምትልከቱ 310 ቲአርኤክስ ሆኖልኛል። ስለዚህ አሁን መስራት እችላለሁ ማለት ነው። ለመስራት ስራውን እዚች ጋር ከታች የግራብ ማድረጊያ ቦታ አለች፣ የእጅ ምልክት አለች። እሷን አንድ ጊዜ ክሊክ እናደርጋታለን። እሷን ከነካም በኋላ ከነ ዊዝድሮዋል ፕሩፉ ነው ማሳያችሁ። እዚህ ዊዝድሮዋል ያልኩኝ አሁን 7 ጊዜ ነው ግራብ ማድረግ የምችለው። ሶ ስታርት ግራቢንግ ኦርደር የሚላለው እሱን አንድ ጊዜ ክሊክ አድርገዋለሁ። ከዛ ደብስከቱ እንደዚህ ያመጣልኝ። ከዛ ሰሚት ኦርደር የሚላለው እሱን አንድ ጊዜ ክሊክ አድርጋለሁ። እንደምትመለከቱት ኦርደር ኮምፕሊት ብሏል። ስለዚህ አሁን የመጀመሪያውን ኦርደሬን ኮምፕሊት አድርጌያለሁ። ይሄውና አንድ ኮምፕሊት አድርጌያለሁ። 7ቱንም በዚህ መልኩ ሰራና ከዛ በኋላ ዊዝድሮዋል ማድረግ ይችላል ማለት ነው። 3ቱንም እየሰራሁ አሳያችኋለሁ። አሁን በሚገባ ሁሉም ነገር ጨርሻለሁ ሰርቼ። እንደምትመለከቱት 319 ቲአርኤክስ ይላል። ስለዚህ አሁን ማውጣት የምችለው 29 ቲአርኤክስ ነው። ከዛም በቀጣይ እንደዚህ ያደረኩ ይሰራለሁ ማለት ነው። ሶ አሁን እንመጣና እዚህ ጋር ዊዝድሮዋል የሚላለ ዊዝድሮዋል የሚለውን ጊዜ ክሊክ አደርገዋለሁ። ከዛ በኋላ ዊዝድሮዋል አድሬሴን መጀመሪያ ይጠይቃል። ቲአርኤክስ አድሬሴን አስገባለሁ። ከዛ በኋላ እዚህ ጋር ደግሞ ፓስወርድ አስገባና ከዛ በኋላ ኮንፈርም ሞዲፊኬሽን የሚለውን አንድ ጊዜ ነካዋል ማለት ነው። ስለዚህ አሁን ቲአርኤክስ አድሬሴን ይዤ እመጣለሁ። ያው አሁን በሚገባ አድሬሴን ይዤ መጥቻለሁ። ከዛ እዚህ ጋር ፔስት አድርገውና እዚህ ጋር ፓስወርድ አስገባ ያለን ነው። ፓስወርድ ያስገብቼ ኮንፈርም ሞዲፊኬሽን የሚለውን ነካዋለሁ። አሁን በሚገባ ሞዲፋይ አድርጌዋለሁ ፓስወርዱ። ስለዚህ እዚህ ጋር ፕሊስ ኢንተር አማውንት ይላል። እዚህ ጋር 29 ብዬ ጽፋለሁ። ከዛ በኋላ እዚህ ጋር ፓስወርዴን አስገባለሁኝ። ከዛ በኋላ ዊዝድሮዋል እለዋለሁ። ዊዝድሮዋሉ ከ3 እስከ 5 ደቂቃ ሊፈጅ ይችላል። ስለዚህ እንደምትከው ሰሚት ሰክሰስፉል ያለ አሁን በሚገባ ዊዝድሮዋል አድርጌያለሁ ማለት ነው። ስለዚህ ሲገባልኝ አሳያችኋለሁ ማለት ነው። ይኸውና እዚህ ጋር እንደምትልካቱ በሚገባ ወደ ዋሌት የገብቶልኛል። ዋሌት ላይ ይኸውና 29 ቲአርኤክስ ትራንዛክሽን አይዲውም ይኸው ማየት ትችላላችሁ። እሱ ተቀብያለሁ ማለት ነው። ስለዚህ የሚገራርሙ ስራዎችን ከዚህ በኋላ ሰራላችኋለሁ። እዚህ ጋር እንደምትልኩት ከዚህ በፊት እንደው ወደ 900 ምናምን የሚሆን ቲአርኤክስ የተቀበልኩበት ዌብሳይት አለ። እሱንም በደንብ አድርጌ ያሳያችኋለሁ። ከዚህ በኋላ ሰብስክራይብ ማድረጋችሁን እንዲሁም ቤተሰብ መሆናችሁን እንዳትረሱ፣ ይሄን ቪዲዮም ላይክ ማድረጋችሁን እንዳትረሱ። ይከፍላል ማለት ነው። ተቀብዬበታለሁ። እንግዲህ ገብታችሁ ስሩበት። የዌብሳይቱ ሊንክ ዲስክሪፕሽን አለላችሁ። እዚህ ጋር ሰዎችን በመጋበዝም ማግኘት ትችላላችሁ ማለት ነው። እዚህ ጋር ሰዎችን ለመጋበዝ ደግሞ ሆም ላይ ትመጡና የእናንተ የሪፈራል ሰዎችን መጋበዣ ሊንክ አለላችሁ። እሱን ትወስዳላችሁ። እዚህ ጋር ኢንቫይት የሚላለ ይሄን ኢንቫይት የሚለውን ነክታችሁ ሰዎችን በመጋበዝ እዚህ ጋር አድሬስ ይሄ የኔ ነው የእናንተንም እንደዚህ ያስቀምጥላችኋል። ይሄን ኮፒ በማድረግ በመጋበዝ በቀላሉ ማግኘት ትችላላችሁ ማለት ነው። ስለዚህ በአጠቃላይ ቪዲዮ ይሄን ይመስላል። ከዚህ በኋላ በደንብ አድርጌ እሰራላችኋለሁ። እዚህ ጋር ቪአይፒ ሌቭሎች አሉት። እነዚህን በዲቴል ገብታችሁ ማየት ትችላላችሁ። በቀጣይ በአሪፍና በምርጥ ቪዲዮ እንገናኛለን። ፒስ